ለምኛል አይሆን ምን አለበት አይሆንም ለቀቀኝ አይሆንም አንቺ ነፋ ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን እንደምን አላችሁ ሁሉ ሰላም ነው ወይ ዛሬም እንግዲህ እንደተለመደው ከአንዲት ኮረዳ ጋር መጥቻለሁ ስምሽ አስተውቂ ወይስ ላስተውቅሽ አስተውቂ እሺ እንግዲህ በሙይ በትንሱ በትንሱ እሺ እንግዲህ አብራኛለችው ትንሳይ ትባላለች ዛሬ የሚገርም የሆነ ፕራንክ ቪዲዮ ይዘናችሁ መተናል ዝግጁ ነሽ አዎ ሷ ዝግጁ ነች እንግዲህ የሚሆነው መሰላችሁ እንዴት መሰላችሁ ፕራንኩ ቀለበት አለን እንዴት ነው የሚሆነው ቀለበት አለኝ እና ሰዎች እያስቆመን አንዴ ዋካች ስለመወዳት እናንተ ያያጀባችሁኝ ቀለበት ላስደስርላት ምን ልብስ እናና እናንተ ያጀባችሁን ቀለበት ላርግላት እላለሁ ሷ ደግሞ አንተ ያማል እና አንብላ ኢግኖር ታረጋኛለች ማለት እና የምን ቀለበት ነው እስኪ ምን ልትይ እስኪ የምን አባ ቀለበት ነው ምን ገለገስቶ ቀለበት ይሄ ስም የተፈልኝ እና አባ ቀለበት አንብላ ያው ተገፋኛለች እና ነገርና የሰዎችን ሪአክሽን ነው አሁን ማየትን ፈልገው ግን ይሄን ቪዲዮ ከመታችሁ በፊት ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ አዎ እንዳትረሱ እሺ እና ምንድነው የጸጉሬን ጉዳይ ማረጋው እሱ ነገር የሚያረጋጉት እሺ የጸጉሬን ነገር እና እናስረውና ኮፊስ ኮፊ ያን አስራለኝ አው ድንገት ሊያቁኝ ስለሚችሉ ኢንኬስ ይሄው ተልዚለ አርገው ነው እና በቃ አሁን እንደዚህ አርገን ሰዎች ፕራንክ ለማድረግ ሞክራለሁ ማለት ነው ወደ ቪዲዮ አባት ፍቅረኛዬን ቀለበት ላስርላት ካነሽኛ አይ ማሽኩራለሁ አምን አንድ ፎቶ ቪዲዮ ነገር የዝም ብለሽ ብቻ ታ እሺ አንተን ብለሽው እህ ሪከርድ አረ ጀምር እሺ ከዮን ማለት ነው አዎ ተጋቢ ነህ አዎ እኔ ጀምር ጀምርሽ እንዴ ነሽ ለም እንዴ ነሽ እንዴ ነሽ በሱ ፊት ቀለበት አድርገሽ ኦ ኖ ወድሻለሁ No. ስንት ጊዜ ለምንኩህ እና ቢሆንስ እንዴ አልክ ለምንድን ነው አሁን እነሱን ካሜራውን ይዘ ለምን እንደምትቀልድብኝ እንዴ ለምን ቀልድ የምሬ ነው ለምን ተሰለችም እንዴ አይሆንም ካሜራውን ዝቀርገው አይሆንም ለምን አይሆንም አይሆንም በቃ ጭቅጭቀኝ እሱን ካሜራውን ዝቀስ ደርገው በእናትህ ምን አለ እሱ ጓደኛዬ ነው ለምን ሻቲ እህ አንተ ዝቀልድ ነው ቀልድ ነው ያስከ በቃ አይሆንም እንደዚህ ኢጃዝ አለ በእናትሽ እንገረች አሳምኝ ምን ላድርግ በእናትሽ ተነጋግራችሁ ልነሽ ምን ብዬሽ ልንገረች የት እየሄደች ነው እኔ ምን አውቃለሁ ተከተላት ምን ልበላት አሳምናት ያው ታውቃለህ አሁን ብዙ ጊዜ አልጨረሳችሁትም ማለት ነው ጨርሰነዋል እንጂ ብዙ ጊዜ እና ምን ላድርጋት በእና ለምን እዚህ ታቆመ ምዛቻለ እንዴ ሙዶን ተውቀው አንተ ነበ እንዴ ምንድን ነው የምትገባው አይደል ገግም ይልባ ምን ገበት ቆንቆ ቀድሜ አንተ ነው አጥፎን ነው ቀድማ ሰዓት አትይዳው ዝም ይል ከተረ አው ሻባ ያመሰግና ብቻ በእና በጣም ሰግ አባ የሰላም ነው አንዴ ምን አለ ምስቲ ከለላስ ያርግነ ተከተለ ይለ ማለት ነው እሺ ያሳ ቪዲዮ እዚህ አንድ አመት እሺ ቪዲዮ ታረኝ ምን ዛ አጠገባውኝ አሁን ቀደም ይዳንሳ አዝም ልጅ ጀምሪው ነው ከዛ ምን ተከተለሽ አጠገባው ሰው ይገታ ነይ ቪዲዮ ስለታስ ገባይ ነው አረ በጭራሽ ነይ ተጋቢ አሙይ እንዴ ነሽ ያን እንግዲህ
ወድሻለሁ። ዩናታ እንደዚህ አይነት ቀልድ አልፈልግም። ወድሻለሁ። በእናትህ ተው ተው ተው። ለምን? ለምን? በጣም ብዙ ቀለድክ እንደዚህ። ለምን ሻትኝም? አይሆንም። ለምን? አልፈልግም። ለእንደዚህ ነገር አንተ አትሆንም ሲጀምር። ለምን አልሆንም ስንገሪ? ወንድም ካሜራውን አቁመው። እሺ አይሆንም እንደዚህ። ለምን አሁን? ምን ችግር አለ? ምን ችግር አለ? አስበል ዩናታ፣ እኔ ብዙ ጊዜ በእኔና በአንተ መሀል ያለውን ነገር ፊክስ ለማድረግ ጠራለሁኝ። አሁን ከመሬት ተነስተህ እንደዚህ አይነት ነገር አትበለኝ። ምን ችግር አለ? አሁን ምንና እኔ ተገናኘን? ፊልማችንን አይተን እሸኘኝ። ምን ይሁን አንቺ ያን ገዘው ለአንቺ የገዛሁት ምን አለ? ብትይው ሰው አቁም እያሉ ካሜራውን ተው እንትን እያለ እየተጫወተብኝ ነው። ተይ ለምን እንደት ነው? ይኸው እሺ በይ ሲጀመር ከዚህ በኋላ እንደዚህ አይነት ቀል እንዳትቀልጥ ከእኔ ጋር ገብቶሃል አይደል? አልፈልግም። ምን ላድርጋት? ዝም ብዬ ልከተላት? እኔ እንጃ። ትፈልግ ነበር ታውቃ። ዛሬ ሙዷ እንዴት ነው አላውቅም። ልከተላት? ዝም ብዬ ልከተላት? አመሰግናለሁ አባቴ። በእናትህ አባት ሰላም ነው? እንዴት ነሽ? አንድ ፎቶ ታነሽኛለሽ? ምናምን ለሚስቴ ቀለበት ልስጣት? ምን ፎቶ ታነሽኛለሽ? ምን ያላቀበለ እኮ ችግር ያሳያል። ሪካርድ ቤቱ ከፊት ለፊት አርፎ ተቀጥ እሳ እዛ ጋር ተቀጥ እና ወድሻለሁ፣ በጣም አፈቅርሻለሁ። ቀለበት ሰጣ ዩናታን የወላሳት አስጠብቀኝ። ቀድ እንዳትቀልድ፣ ቀድ እንዳትቀልድ። ምን ቀድ? እኔ ምን በላ ከሆነ በልተን ፊልም አይተን እንሂድ። ምን ችግር አለ? ስለምወድሽ እኮ ነው። ስለምወድሽ ስላልገባ ነው። እውነት በጣም በጣም አልገባም። በጣም ቀልድ ቀልዳል። ለምን? ስለምወዳት እኮ ነው። ለእሷ ብዬ ነው የገዛሁት። ይታይ ለአንቺ ብዬ የገዛሁት እኮ የሆነ ነገር በላት። በእናትህ አይደለ ሞክራለሁ። ብዙ ጊዜ ሞክራለሁ፣ ግን እሱ በቃ አልፈልግም። አሁን ሊቀልድብኝ ይፈልጋል። ለምን እቀልዳለሁ? ለምን ነው ሙዬ? ለምን ምን ሆና ነው? ምን ሆነሽ ነው? ምን ላድርጋት? እና ምን ባለው ምን ላድርጋት? አይደል ለምና ዝም ቢል። አረ ሴቱ ክፉ ነው። አረ አራት አመታችን በእናት ታምና ምን አቅላታለሁ። በእናት ቀስ ብላ ቀስ ብላ ነገር ምን ልበላት? ለምን አራት አመታችን ማርያም ምን አቅላታለሁ። ምን እንደምላት አላውቅም። በእናት ዝም ብዬ ጀለ ነገር አውራታ አውራትና እ አረ ትፈልግ ነበር ግን አሁን ምን እንደነካት አላውቅም። ማረም ምን አቀላ ለአንተ እንዲህ አጋጥሞ ያውቃል? ምን ያንሰኛል? ምን ያንሰኛል? ምን ያንሰኛል? ችግር አለብኝ አሁን? አረም ችግር በእውነት ታዲያ ምንድን ነው? ያስፈጽመው ክርስቶስ ያስፈጽመው። አይደለ በሱ ልጸልይ። አዎ በጣም አመሰግናለሁ አባቴ። ኧረ ችግር የለም። እኔ መድኃኒዓለም እሺ ነኝ ጌታ አመሰግናለሁ። አሁን ወዴት ነሽ አንቺ? እኔ እዚህ መድኃኒዓለም ተሰናብቼ እዚህ ነው የምሰራው። እሺ አባቴ አመሰግናለሁ በጣም። እሺ አይ እሺ ችግር የለም በቃ ላናግራት። እሺ አይ ላናግራት አባቴ እ
ምን አለ ምን አለ ሌላ ምሰድ ይኖራል ምን ይኖራል እስቲ ንገረኝ አንድ ፈርጋል ይፋል ሆነ ደውል ይለኝ ስልክ ልስጥ ኦኬ አንድ ፈልጋት አልጠቀፍ እና አለውን እንግዲህ የሰውት እሺ 09 ያገኘ ይዝጋል 35 35 0 05 እንዳሻው ሌላ ግዜ እሺ ምንድነው መላው ምንድነው መላው ምንድነው ስልክ ነገር አለ ሰሞኑ የምር እሺ አባት አመሰግናለሁ ከታናት ሊነ ለሚስቴር አረግላት ነበር ቀለበት እና ብታነሽ እዛ ጋር ቆማለች አረ የምር ችግር ደማ አጥቶ ይላ አመሰግናለሁ ነው ለዚህ እናረጋው ነው እንደያርሽ ተከተኛለሽ እዛ ጋር ቆማለሽ ስልክ ይደወለች ሊነበር አይ ምን ማስፈልግም አይደል ችግር የለም ሄሎ ሚ ምን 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 ነው ነው ተጋው ገረዚ ማናት ማናት እንግዲህ አብረን ከሆነ አራት አመታችን ነው በጣም ነው የምወድሽ ነው ና እባክሽ አግኝ እንዘን ቀን ነው የምትይኝ ምን አለበት ነኝ እንጂ ምን ቀላ ነኝ እኔን ዘን ቀን አይመቸኝ ከዚህ ጊዜ ለምኛል አይሆንም ምን አለበት አይሆንም ማለት ማናት ሲጀምር አይሆንም ለቀቀኝ አይሆንም ግራታን ለምን ትያለሽ እሺ ለምን ትያለሽ ሙይ ካሜራው እንኳን እሺ በይ አይሆንም አንቺ ይኸውልሽ ምን መመጣቂው ነገር ማናት እሷ ሲጀምር እሷ ጓደኛዬ ነች አሁን አገኘዋት ነች ብዙ ጓደኛ ነኝ አለክ እንደዚህ ነው የምትቸውደኝ አይደለ ብዙ አራት አመት ሙሉ እንደዚህ ሆነና አይደለ እሱ ወንድሜ ነው እንጂ ምን ታውሪው ስሚ ለምን ሻቲኝ እንደዚህ ነው እንደለለለ አረ በእናትሽ ታይ ግን ታይ ምን አለበት ግን ምን ትሆኛለሽ ስለምወድሽ እኮ አረ አንድ ነገር ቢያት በእናትሽ አይሆንም ስሚኝ ይኸውልሽ አዳምጪ ከሱ ጋር በጣም ብዙ ጊዜ በተደጋጋሚ ሞክሬ ስላልሆነ ነው ልጁ በጣም በቃ ተጫወተብኝ በጊዜ በጣም ተጫወተብኝ ስለዚህ እኔ አዲስ ታይም ቀለበት ምናምን ነገር ምን ፕራንክ ምናምን መሆኑ ነው ካሜራ ምናምን አዘጋጅታችሁ እኔ ፕራንክ ታደርጉ ነው አረ ነው አት በእናትሽ ከወርቅ ቤት ገዝተን እየመጣናችሁ ነው አለሽ ልትዩ ቀልድ ይሆን ይገዛለ ታማ አይደለም ብለሽ ነው በቃ በቃ አትም እንዴ ማንሽ አንቺ ነኝ ዘመን ነገራችሁ በቃ በቃ ምን አላት በእናት ምን ዳርግ በእናት እ ምን ዳር ሃው ኬክ ምናምን ስሚ ካፌ ነው የሚሰራት እንደዛ ሳይሆን እኔ አንድ ቦታው ሰዳት ነው ያ ሻምፒዮን ግላስ እና ከተኩ የምር የእውነት ወይ ቀምቢ ካርቲ ወይ ለምን አንቺ ስልክ ቁጥር አልቀበለሽ ለዚህ ነው እንግዲህ የዛሬ የዩቲዩብ ቪዲዮአችን ይህንን ይመስል ነበር እንግዲህ የዩቲዩብ ቪዲዮ ላይክ ሼር ሰብስክራይብ ማድረጋችሁን እንዳትረሱ እንግዲህ የዛሬ ቪዲዮአችን በጣም ደስ ይላል ብዬ አስባለሁ ተዝናንታችኋል ብዬ አስባለሁ አይደል እንግዲህ አብራኝ የነበረችው ፋይና በሻ ወይ ትንሳይ ትባላለች ኢንስታግራም ላይ ፋይና በሻ ብላችሁ ሰርች ብታደርጉ ቲክቶክ አለች ቲክቶክ ላይ አለች ዩቲዩባለሽ ዩቲዩብ ላይ ዩቲዩብን በቅርቡ ተከፍታለችና ሰብስክራይብ ታደርጋላችሁ ስለው ሲመጣ እና በጣም ስለነበረ ጊዜ በጣም ነው ወድሽ በጣም ነው አመሰግናለሁ አይ ቲንክ ዩ ታገኝናለሽ ና ምግብ ጋብዘኛው እኔ ነኝ ኢትዮጵያ ለዘላለም ተሳክ አሜን አሜን ቻው ቻው